سلام يوتيوب قناهاتچن بيتسوچ انغدي با يوتيوب قناهاتچن يتلايو تمرتاي فيديوچن ملقق مجمراچن يتواقال لزاري ماديس تمرتي زنلاچو متنال تكتاتلون لزاري ازگاجنلاچو تمرت مندنو انديت ادرگن اكسل لاي بيرول انسرالن يمينو بيرول وينم يا دمو سرا انديت ادرگن እናዘጋጃለን የሚለውን አሰራሩን ይዘንላችሁ መተናል እንግዲህ ፔሮል በተለያየ መስራ ቤት በተለይ ብዙ ሰራተኞችን የሚያስተዳድሩ የመንግስት ሊሆን ይችላል የግል ድርጅቶች አሉ እነኚህ ድርጅቶች በኮንትራክት ስራ ሊሆን ይችላል ሰራተኛን ይቀጠሩት ወይንም ደግሞ በቋሚነት ቀጥረው ሊሆን ይችላል በማንኛውም መንገድ ብቻ የተቀጠረን ሰራተኛ ደሞዝ እንዴት አድርገን ህጋዊ በሆነ መንገድ እንሰራለን መንግስት ባወጣው ፎርሙላ መሰረት እንዴት አድርገን ደሞዝ እንሰራለን የሚለውን አሰራሩን እናያለን ማለት ነው እንግዲህ ደሞዝ ለመስራት የምንጠቀምበት ፕሮግራም ያው ማይክሮሶፍት ኦፊስ ኤክሴል ነው በመጀመሪያ ስታርት ገብተን ማይክሮሶፍት ኦፊስ ኤክሴልን እንከፍታለን እንግዲህ ኤክሴልን ከከፈትን በኋላ እኔ ያው ለአሰራር እንዲመች ጊዜም ለመቆጠብ ፎርሙላውን እዚህ ጋር በመተመለከቱት መልኩ አዘጋጅቼላችኋለሁ መጀመሪያ ምንድነው እናደርገው ወደ ስራ ስንገባ merge እናደርጋለን merge ማለት title ስንጽፍ የተለያዩ ርዕሶችን በመናስገባ ጊዜ አንድ ወጥ መስመር እንዲሆንልን merge ማድረግ ይኖርብናል ስለዚህ merge ለማድረግ ምንፈልገውን ያክል box select እናደርጋለን select ካረገን በኋላ ምን እናደርጋለን ማለት ነው እዚጋ ስንመጣ merge and center ምትላለች merge and center ሚለው ላይ ክሊክ እናደርጋለን select ያረግናቸውን ቦክሶች ወደ አንድ ሳጥን ይቀይርልናል ማለት ነው ከዛ በኋላ ቀጣዩ ስራ ምንድነው እንጽፋለን ለምሳሌ ከላይ እንደ title payroll ብዬ ጽፋለሁ ይሄ ራሳችን ነው ከዛ ሲቀጥል የመጀመሪያው ያው ነምበር ብለን ተራ ቁጥር ለመስጠት እንዲመች ነምበር እንላለን ከዛ በኋላ የሰራተኞቹን ብዛት እናስገባለን 1 2 ይያልን ምንፈልገውን ያክል እናስገባለን ማለት ነው እኛ ጊዜ ለመቆጠብ በአምስት ሰዎች እንሰራለን ሲቀጥል ሁለተኛው ስም ነው ኔም ብለን ጽፋለን ወይንም employee name የሰራተኛ ስም ማለትም እንችላለን ሶስተኛው gross salary ነው gross salary ማለት እንግዲህ ደሞዝ የሚጠራበት ወይንም ታክስ አይቆረጥ በፊት ፔንሽን ሳይቆረጥ በፊት የሚነገረው የመጀመሪያ ቁጥር gross salary ይባላል ስለዚህ gross salary ብለን እንጽፋለን ከዛ ሲቀጥል ታክስ ነው የምንለው ያው መንግስት የሚቆርጠው ታክስ ማለት ነው ከዛ በኋላ ፔንሽን ነው ፔንሽን ብለን ጽፋለን ፔንሽን ማለት ያው ጡረታ ነው መንግስት ለጡረታ ተጨማሪ የሚቆርጠው ገንዘብ ነው የመጨረሻው ኔት ሳለሪ ነው ኔት ሳለሪ ደግሞ ሰራተኛው እጅ ላይ የሚከፈለው ገንዘብ ነው ስለዚህ ኔት ሳለሪ ብለን እንጽፋለን ማለት ነው እነኚህን ካስገባን በኋላ ቀጣዩ ስራ እንግዲህ ስም መመዝገብ ነው ስም ላይ ለምሳሌ ዘምብለን አንዳንድ ስሞችን ያው በስራ ደረጃ ሲሆን ትክክለኛውን የሰራተኛውን ስም ነው የምንጽፈው እኔ እዚህ ጋር ዘምብዬ ለጊዜው የሚሆኑ አንዳንድ ስሞችን እጽፋለሁ እናንተ ለስራ እንዲመቻችሁ የምትፈልጉትን ስም መስጠት ትችላላችሁ እንግዲህ እነኚህ ስሞች ጽፈለው በመቀጠል gross salary ነው gross salary ማለት ታክስ አይቆረጥ ፔንሽን ሳይቆረጥ ያለው የሚጠራው ገንዘብ ነው ስለዚህ እሱን እናስገባለን ማለት ነው ለምሳሌ አበበ gross salary 550 ብር ነው እንበል የሰላም gross salary ደግሞ 1800 ብር ነው እንበል ሶሪ
የጀማል ግሮስ ሳለሪ ደግሞ 3900 ብር ነው እንበል የጫሊ ግሮስ ሳለሪ ደግሞ 5400 ብር ነው እንበል የአቤል ግሮስ ሳለሪ ደግሞ 15000 ነው እንበል አሁን የሰራተኞቹን ዳታ በዚህ መልኩ እናስገባለን መጀመሪያ ነምበር ብለን ተራ ቁጥር እንሰጣለን ሲቀጥል ስም ብለን ያው የሰራተኞቹን ስም ሙሉ ስም እናስገባለን ቀጣይ ግሮስ ሳለሪ ብለን ከታክስ በፊት ያለውን ደሞዛቸውን እናስገባለን ከዛ ቀጣይ የምንሰራው እንግዲህ የመጀመሪያውና ዋናው ፎርሙላ ታክስ ነው ታክስ እንግዲህ ራሱን የቻለ እዚህ ጋር እንደምታዩት ፎርሙላ አስቀምጬላችኋለሁ ይሄ ፎርሙላ መንግስት የሚያወጣው ነው የኔ ያክል ደሞዝ ያለው ሰራተኛ የኔ ያክል ታክስ ይቆረጥበታል ተብሎ በመንግስት የሚዘጋጅ ፎርሙላ ነው ስለዚህ ይሄ ፎርሙላ ተለዋዋጭ ሊሆን ይችላል መንግስት በፈለገ ጊዜ ሊቀይረው ይችላል ስለዚህ አሁን እዚህ ጋር በተቀመጠው ፎርሙላ መሰረት እንሰራለን ማለት ነው ታክስ ለመስራት መጀመሪያ እዚህ ጋር እንመጣና FX ምትላለች ፈንክሽን ማለት ነው FX ማለት ፈንክሽን ላይ ክሊክ እናደርጋለን ከዛ በኋላ ኢፍ የሚለውን ነው የምንመርጠው ኢፍ የሚለው ፈንክሽን ብዙ ጊዜ የሚያገለግለው ለምንድን ነው ተቀያያሪ ለሆኑ ቁጥሮች ወይንም ተቀያያሪ ለሆኑ ፎርሙላዎች ለምሳሌ ደሞዙ እንደዚህ ቢሆን ይሄን ያክል ይቆረጥበት ደሞዙ ሌላ እንደዚህ ቢሆን ደግሞ እንደዚህ ይቆረጥበት ተቀያያሪ የሆነ ቁጥር ምናስገባ ከሆነ ኢፍ የሚለውን ፈንክሽን ነው የምንመርጠው ለምሳሌ ተማሪ ውጤት ምንሰራ ከሆነ የተማሪው ማርክ ይሄን ያክል ከሆነ ግሬዱ እንደዚህ ይሁን የተማሪው ማርክ ከዚህ ያነሰ ከሆነ ግሬዱ እንደዚህ ይሁን የተማሪው ማርክ ከዚህ የበለጠ ከሆነ ግሬዱ እንደዚህ ይሁን እያልን ተለዋዋጭ የሆኑ ፎርሙላዎችን ለማስገባት የምንጠቀምበት ፈንክሽን ነው ማለት ነው ስለዚህ ከዚህ ውስጥ ኢፍ የሚለውን እንመርጥና ቀጥታ ኦኬ እንላለን ማለት ነው አሁን ይሄንን ቦክስ ያመጣልናል ይሄንን ቦክስ ያመጣልን እንግዲህ ቀደም እንዳልኳችሁ እዚህ ጋር በተቀመጠው ፎርሙላ መሰረት ዳታውን እናስገባለን መጀመሪያ ፎርሙላው ምን ይላል GS ብዬ ጻፍኩት ግሮስ ሳለሪ ለማለት ነው ግሮስ ሳለሪ less than or equal to 650 ይላል ስለዚህ ሁል ጊዜ ክሊክ የምናደርገው ግሮስ ሳለሪ የመጀመሪያው ላይ ነው የመጀመሪያው ግሮስ ሳለሪ ላይ ክሊክ እናደርግና ቀጥታ እናደርጋለን less than or equal to ወይንም እኩል ይሆናል እንነካለን ከዛ በኋላ ስንት ይላል 650 ብለን እንጽፋለን ማለት ነው ይሄን ከጻፈን በኋላ ከታች ሁለተኛ ላይ value if true ማለት ምን ማለት ነው ከላይ ያስገባነው ፎርሙላ ከሆነ ደሞዙ ከ650 በታችና 650 ከሆነ ይለናል ምንድነው የሚሆነው ውጤቱ እዚህ ጋር እንደምታዩት ታክስ 0 ይላል ይሄ ማለት ታክስ አይቆረጥበትም ማለት ነው ስለዚህ 0ን ብቻ ነው እናስገባው 0ን ካስገባን በኋላ ሶስተኛው ቦክስ ላይ ክሊክ እናደርጋለን ሶስተኛው ቦክስ ላይ ምንም ነገር አናስገባም ቀጥታ ክሊክ ካደረግን በኋላ ወደ ላይ ስንሄድ እዚህ ጋር እንደምታዩት ኢፍ የምትላለች ኢፍ ላይ አንድ ጊዜ ክሊክ እናደርጋለን ማለት ነው ክሊክ ስናደርግ ሌላ ተጨማሪ ቦክሶችን ያመጣልናል ወደ ሁለተኛው ፎርሙላ እናልፋለን ማለት ነው ሁለተኛው ፎርሙላ ግሮስ ሳለሪ ለዛን ኦር ኢኳል ቱ 1650 ነው ይለው በተመሳሳይ የመጀመሪያው ግሮስ ሳለሪ ላይ ክሊክ እናደርግና ከዛ በኋላ ለዛን እንላለን ኢኳል ቱ ብለን 1650 እንላለን ከዛ በኋላ ሁለተኛው ቦክስ ላይ እንወርድና ደሞዛቸው 1650 እና ከዛ በታች የሆኑ ስንት ይቆረጥባቸው የሚለው ነው ይሄ ግሮስ ሳለሪ ሲባዛ 10% ሲቀነስ 60 ነው የሚለው ስለዚህ ግሮስ ሳለሪ በተመሳሳይ የመጀመሪያውን እንነካለን ከዛ በኋላ ሲባዛ እንልና 10% እንላለን ከዛ ሲቀነስ እንልና 60 እናስገባለን ማለት ነው ከዛ በኋላ በተመሳሳይ ሶስተኛ ላይ እንወርድና ቀጥታ ከላይ ሄደን ኢፍ የምትላለች እሷ ላይ ክሊክ እናደርጋለን አሁን ሌላ ፎርሙላ እናስገባበት ቦክሶች ይጨምርልናል ሶስተኛው ፎርሙላ ይላል ግሮስ ሳለሪ ለዛ ኖር ኢኳል ቱ 3200 ነው የሚለው ስለዚህ የመጀመሪያው ግሮስ ሳለሪ ላይ ክሊክ አድርገን ከዛ በኋላ ለዛን እንልና ኢኳል ቱ ብለን 3200 እንላለን
ከዛ ሁለተኛ ቦክስ ላይ ኖርድና ስንት ነው የሚቆረጠው ግሮስ ሳለሪ ታይምስ 15% ማይነስ 142.5 ይላል ስለዚህ ግሮስ ሳለሪ ታይምስ እንልና 15% ሲቀነስ ብለን 142.5 እንላለን ከዛ በኋላ ሶስተኛ ላይ ኖርድና በዚህ መሰረት ኢፍ ይያልን እንቀጥላለን ማለት ነው ቀጣዩ ግሮስ ሳለሪ ለዛ ኖር ኢኳል ቱ 5250 ነው የሚለው ግሮስ ሳለሪ መጀመሪያው እንነካለን ለዛን ዛ ኢኳል ቱ ብለን 5250 እንላለን ከዛ ሁለተኛ ላይ ኖርድና ስንት ይቆረጥበታል ግሮስ ሳለሪ ታይምስ 20% ማይነስ 302.5 ነው የሚለው ስለዚህ ግሮስ ሳለሪ መጀመሪያውን ነክተን ታይምስ እንላለን 20% ወይንም 20% ሲቀነስ 302.5 እንላለን 302.5 ከዛ በኋላ ሶስተኛ ላይ ኖርድና ቀጥታ ኢፍ የምትለዋን እንነካለን ማለት ነው ቀጣዩ ግሮስ ሳለሪ ለዛ ኖር ኢኳል ቱ 7800 ነው የሚለው ግሮስ ሳለሪ መጀመሪያውን እንነካለን ከዛ በኋላ ለዛን ብለን ኢኳል ቱ እንልና 7800 እንላለን ደሞዙ 7800 እና ከዛ በታች የሆነ ታክሱ ስንት ነው የሚሆነው ግሮስ ሳለሪ ታይምስ 25% ማይነስ 565 ነው የሚለው ስለዚህ ግሮስ ሳለሪ እንነካና ታይምስ ብለን 25% እንላለን ሲቀነስ እንልና 565 ብለን እናስገባለን ከዛ ሶስተኛ ሳጥን ላይ ክሊክ አድርገን እንደተለመደው ኢፍ እንላለን ማለት ነው ቀጣዩ ግሮስ ሳለሪ ለዛ ኖር ኢኳል ቱ 10900 ነው የሚለው ግሮስ ሳለሪ እንደተለመደው የመጀመሪያውን እንነካና ከዛ በኋላ ለዛን ብለን ኢኳል ቱ እንልና 10900 እንላለን እንደተለመደው ሁለተኛ ላይ እንወርዳለን ስንት ይቆረጥበታል ግሮስ ሳለሪ ታይምስ 30% ማይነስ 955 ነው የሚለው ስለዚህ ግሮስ ሳለሪ ሲባዛ እንልና 30% ሲቀነስ 955 እንላለን ከዛ ሶስተኛ ላይ ኖርድና እንደተለመደው ኢፍ እንላለን የመጨረሻው ከ10900 ብር በላይ ለሆኑ 20000 ሊሆን ይችላል 30000 100000 500000 ማንኛውም ከ10900 ብር በላይ የሚከፈለው ሰራተኛ የሚቆረጥበትን ነው የምናስገባው ይሄ greater than ብለን ነው የምናስገባው ስለዚህ ግሮስ ሳለሪ እንነካና ከዚህ በፊት ለዛ ኖር ኢኳል ቱ ነበር ምንለው አሁን ግን ቀጥታ greater than ነው ምንለው ማለት ነው greater than እንልና 10900 እናስገባለን greater than ብቻ ሲሆን ከ10900 በላይ ነው የሚሆነው ምክንያቱም እዚህ ጋር ለዛ ኖር ኢኳል ቱ ብለን ስላስገባን 10900ን 10900 በ30% ስር ነው የሚካተተው ከ10900 በላይ የሆኑትን ደግሞ ስንት እንቆርጣለን ማለት ነው ሁለተኛ ላይ ኖርድና ግሮስ ሳለሪ የመጀመሪያውን ነክተን ሲባዛ እንላለን ከዛ በኋላ 35% እንልና ሲቀነስ ብለን 1500 እንላለን አሁን ሙሉ ፎርሙላውን አስገብተን ጨርሰናል ቀጥታ ምንድነው የምናደርገው ሶስተኛ ሳጥን ላይ ክሊክ እናደርግና ኦኬ ነው የምንለው ኢፍ ከነካን ሌላ የምናስገባው ተጨማሪ ፎርሙላ አለ ማለት ነው አሁን ግን ፎርሙላው ስላለቀ ቀጥታ ሶስተኛ ላይ ክሊክ ካደረግን በኋላ ኦኬ እንላለን እዚህ ጋር መጠንቀቅ ያለብን ፎርሙላውን ስንሞላ ተሳስተን የጨመርነው ቁጥር ወይንም የቀነስነው ቁጥር ያስገባነው ወይ ያላስገባነው ምልክት ካለ ሙሉ ፎርሙላው ይበላሻል የሚያመጣላችሁም ውጤት ትክክል አይሆንም ስለዚህ እያንዳንዱ የምንጽፈው ቁጥርና እያንዳንዱ የምናስገባው ምልክት በጥንቃቄ መሆን አለበት አሁን እዚህ ጋር እንደምታዩ 0 ብሎ አስቀምጦልናል ለእያንዳንዱ ሰራተኛ ፔሮል መስራት ታክስ መስራት ፎርሙላ መሙላት አይጠበቅብንም ቀጥታ 0 ላይ ክሊክ እናደርግና እዚህ ጋር እንደምታዩት ጥቁር ነጥብ አለች ጥቁሯን ነጥብ ይዘን በሰራተኞቹ ልክ እንቆጥታታለን ማለት ነው አሁን እዚህ ጋር ስደርስ ለቀዋለሁ
እዚህ ጋር እንደምትመለከቱት እንደ የደሞዛቸው የሚቆረጥባቸውን አስቀምጦልኛል። ለምሳሌ አበበ ግሮስ ሳለሪው ወይንም ከታክስ በፊት ያለው ደሞዝ 550 ነው፣ ታክስ 0 ነው። ምክንያቱም እዚህ ጋር 650 እና ከዛ በታች የሆነ ታክስ 0 ነው ስላልን ታክስ 0 ወይንም አይቆረጥበትም ማለት ነው። ሁለተኛዋ ሰላም ነች። ሰላም ደሞዟ ከታክስ በፊት 1800 ነበር፣ 127 ብር ከ50 ሳንቲም ይቆረጥባታል ማለት ነው። ጀማል ደሞዙ 3900 ነበር፣ 477 ብር ከ50 ሳንቲም ይቆረጥበታል። እዚህ ጋር ጫሊ 5400 ብር ነበር ደሞዟ፣ 785 ብር ታክስ ይቆረጥባታል ማለት ነው። አቤል ደግሞ 15000 ነው ደሞዙ፣ 3750 ብር ታክስ ይቆረጥበታል። ስለዚህ በዚህ መንገድ ድራክስ እናደርግ የሁሉንም ሰራተኛ ላይ የሚቆረጠውን ገንዘብ ያስቀምጥልናል ማለት ነው። ታክስ በዚህ መሰረት ነው የምንሰራው። እንግዲህ ቀጣይ የምንሰራው ፔንሽን ነው። ፔንሽን ደግሞ ምንድነው? ከደሞዛቸው ላይ መንግስት ተጨማሪ ለጡረታ የሚቆርጠው ገንዘብ ነው። ስለዚህ ፔንሽን ለመስራት መጀመሪያ እኩል ይሆናል እንላለን። እኩል ይሆናል ካልን በኋላ የመጀመሪያው ግሮስ ሳለሪ ላይ ክሊክ እናደርጋለን። ከዛ ሲባዛ እንልና 0.07 ብለን እናስገባለን። ከዛ በኋላ ኢንተር ስንለው በዚህ መልኩ ከደሞዙ ላይ ተጨማሪ የሚቆረጠውን ፔንሽን ያስቀምጥልናል ማለት ነው። 7% ነው። ጣፋን ጥቁሯን ነጥብ ይዘን ልክ እንደ ቅድሙ እንጎትታለን። ከሁሉም ላይ ተጨማሪ የሚቆረጠውን ያስቀምጥልናል ማለት ነው። ፔንሽን ወይንም ጡረታ በዚህ መንገድ ነው የሚሰራው። ቀጣዩ ኔት ሳለሪ ነው። ኔት ሳለሪ ደግሞ ለመስራት ኢዚኳል ቱ እንላለን። መጀመሪያ ኔት ሳለሪ ማለት ከሰራተኛው ደሞዝ ላይ ታክስ ተቆርጦ ፔንሽን ተቆርጦ እጁ ላይ የሚደርሰው ገንዘብ ወይንም የሚከፈለው ገንዘብ ስንት ነው የሚለው ነው። ኢዚ ኢኳል ቱ እንልና ግሮስ ሳለሪ መጀመሪያው ላይ ክሊክ እናደርጋለን። ከዛ በኋላ ማይነስ እንልና ብራኬት እንከፍታለን። ብራኬት ከከፈትን በኋላ ሚላል ታክስ ፕላስ ፔንሽን፣ የመጀመሪያው ታክስ ላይ ክሊክ እናደርጋለን። ሲደመር እንልና የመጀመሪያው ፔንሽን ላይ ክሊክ እናደርጋለን። ከዛ ቅንፉን ዘግተን ኢንተር እንላለን። ከዛ በኋላ ሰራተኛው ከሰራተኛው ደሞዝ ላይ ታክስ ተቆርጦ ፔንሽን ተቆርጦ ስንት ይደርሷል የሚለውን ያስቀምጥልናል። ጫፏን ይዘን እናወርዳለን ማለት ነው። በዚህ መንገድ ከእያንዳንዱ ሰራተኛ ላይ ታክስና ፔንሽን ተቆርጦ እጁ ላይ የሚደርሰውን ገንዘብ ያስቀምጥልናል። ይህንን ይመስላል። ለምሳሌ አበበ 550 ብር ነው የተጠሪው ደሞዝ፣ ታክስ 0 ነው። ከ650 ብር በታች ስለሆነ ፔንሽን 38 ብር ከ50 ሳንቲም ይቆረጣል። ይህ ሁሉ ተቆርጦ 511 ብር ከ50 ሳንቲም እጁ ላይ ይደርሰዋል ማለት ነው። ሌሎቹም ሰራተኛ በተመሳሳይ ግሮስ ሳለሪያቸው አለ፣ ታክስና ፔንሽን ተቆርጦ እጃቸው ላይ የሚደርሳቸው ገንዘብ ከተሰራ በኋላ ቀጥታ ይህ ገንዘብ ተከፋይ ይሆናል ማለት ነው። ስለዚህ የቻናላችን ቤተሰቦች እነኚህን ስቴፖች ተከትላችሁ በቀላሉ ፔሮል መስራት ትችላላችሁ ማለት ነው። ሌሎች እንድናሳያችሁ የምትፈልጓቸው ቪዲዮዎች ካሉ ኮመንት ላይ ጻፉልን። ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮአችን ለሌሎች ተመልካቾች እንዲደርስ ሼር ማድረግ እንዳትረሱ፣ ከወደዳችሁት ላይክ አድርጉት። ስለተከታተላችሁ እናመሰግናለን። መልካም ጊዜ።